ዛሬ ይሄንን የመሰለ ቅንጬ አብረን እንሰራለን። ተመልካቾቼ ያው ያሉኝን ግብአቶች ተጠቅሜ በጣም ቆንጆ እንደምትወዱት አድርጌ ሰራለሁኝ። እንግዲህ አብራችሁኝ ቆዩ፣ ተከታተሉኝ። ያው ግብአቶችን በቅደም ተከተል አሳያችኋለሁ። እንግዲህ ወደ ስራ ይገባለሁኝ። ሰላም ጤና ይስጥልኝ። እንዴት ናችሁ? እንዴት ከረማችሁ? ውድ ኢትዮጵያውያኖች፣ ውድ ኤርትራውያኖች የቻናሌ ተከታታዮች እንዴት ናችሁ? ሁሉ ሰላም ነው ወይ? እኔ ጋር እግዚአብሔር ይመስገን ለዚህ ደርሰናል። ኢትዮጵያ ሀገራችንን የሚጠብቅልን ሁላችንም። ዛሬ በአንድ ቪዲዮ ተገናኝተናል። በአዲስ ቪዲዮ ቅንጬ እንሰራለን። የአጃ ቅንጬ የምታዩት እንግዲህ እዚህ ጋ ፎሶሊያ ወይም ቦሎቄ አለኝ የተቀቀለ። እዚህ ጋ ደግሞ ትንሽ ቶሜቶ ፔስት እና ነጭ ሽንኩርት ከዝንጅብል ጋር የተፈጫለኝ። እዚህ ጋር ደግሞ ቲማቲም እና ሽንኩርት አለኝ እና ቆንጆ አድርገን ይሄንን ግብአት በመጠቀም በጣም ፈጣንና በጣም ቆንጆ ጣፋጭ የሆነ የአጃ ጤነኛ የሆነ የአጃ ቅንጬ እንሰራለን ማለት ነው። እንግዲህ አብራችሁኝ ቆዩ ውድ ቤተሰቦቼ፣ በጣም ነው የምወዳችሁ ማከብራችሁ። ዛሬ እነዚህን ግብአቶች በመጠቀም እንግዲህ ምርጥ ቆንጆ ቁርስ እንሰራለን ማለት ነው። አብራችን ቆዩ። አሁን እንግዲህ አጃው የሚለቀም ነገር አለው። ያው እንደምታዩት የሀገር ቤት አጃ ነው፣ የአጃ ቅንጬ ነው። ስለዚህ እሱን በደንብ ለቅሜ አጥቤ አዘጋጅቼ ተመልሼ እመጣለሁ ማለት ነው። አብራችን ቆዩ ውድ ተመልካቾቼ። ሁላችሁ እንዲዘርጋ ባለ ነገር ነው መልቀም ያለብን። አያችሁት አይደለ? ድንጋይ ይወጣዋል፣ ቆሻሻ አለው እና ይሄ ደግሞ ለጥርስ በጣም አደገኛ ነው። ስለዚህ ሰፋ ባለ ነገር አድርገን እንደዚህ ዝርዝር እያደረግን በደንብ አድርገን ልቅም አድርገን ማውጣት አለብን። በጣም የሚገርም ንጹህ ይመስላል ስታዩት፣ ግን ይኸውላችሁ እና እንደዚህ ነው እና ቆሻሻ ያለው ድንጋይ ያለው እሱን በደንብ አድርገን ጽድት አድርገን ከወጣን በኋላ እንግዲህ እጥብ አድርጌ ሽንኩርቴን እያቁላለሁኝ አጥበዋለሁ ማለት ነው። አሁን እንግዲህ ሳቴ ለኩሻለሁኝ። መጀመሪያ ሽንኩርታና ቲማቲሙን አቁላላሽ። ሽንኩርታን ማቁላላሽ ትንሽ ዘይት ለማቁላያ ያህል እጠቀማለሁኝ ማለት ነው። ዘይቱ ሞቅ ሲል አሁን ሽንኩርቴን እጨምራለሁ። ቲማቲሙን ጨመርኩ። ቲማቲሙ በጣም ፍት እንዲል አልፈልግም። አሁን ነጭ ሽንኩርት እጨምራለሁ። አሁን ደግሞ ቶሜቶ ፔስት እጨምራለሁ ማለት ነው። አንድ ማንኪያ ነጭ ሽንኩርት። አሁን ትንሽ ውሃ ጠብ አድርጌበታለሁ። እንደዚህ አቁላለሁ ማለት ነው። አሁን እንደምታዩት እዚህ ጋር 2 ካፕ ኦፍ ወተር አለኝ። አሁን እሱን እጨምራለሁ ማለት ነው። በደንብ አቆልቻለሁ። አንዳንድ እህል ውሃ ያነሳል፣ አንዳንድ እህል ደግሞ ውሃ ያነሳም። ስለዚህ እኔ አሁን ይሄን ለዚህ ለ2 ካፕ ወተር እንትን የምለው 1 ካፕ የቅንጬ እህል ነው ማለት ነው። አሁን ሲፈላ ተመልሼ እመጣለሁ። አሁን ውድ ተመልካቾቼ እንደምታዩት እንግዲህ ፈልቶልኛል። አሁን ጨው ጨምራለሁ። 1 ቴብልስፑን ነው የጨመርኩት። ትንሽ ለቴስቱ ኮረሪማ ግማሽ ማንኪያ ጨምራለሁ። አሁን ይሄንን አዋህድና ከዛ በኋላ አሁን እንደዚህ ካዋህድኩኝ በኋላ ቴስቱ በጣም ልዩ ነው፣ ቆንጆ ነው። አሁን ቅንጬን እህል አጥቤ አምጥቻለሁ። እሱን ጨምሬ ልምጣ፣ በእጄ ስለምቀርጽ አይመቸኝም። አሁን እንደምታዩት እንግዲህ ይኸው የቅንጬውን እህል ጨምሬዋለሁ። በደንብ አጥቤ አምጥቼዋለሁኝ። ይሄ እንዲህ ትንሽ ማሰል አረገዋለሁኝ እንዲዋሃድ እና ከዛ በኋላ በቃ ክድና አድርጌ እሳቱን ቅንስ አድርጌ ፍርፍር ብሎ ሲመስል ተመልሶ አሁን እንደምታዩት ይኸውላችሁ ቆንጆ የሆነ ምጥጥ እያደረገ ነው። ትንሽ ይቀራል። እሱን መጥቶ ሲጨርስ ደግሞ ትንሽ ሲቀራ ፎሶሊያን ጨምራለሁ። አሁን በዚህ መልኩ ቅንጫችን ደርሶልናል። እንግዲህ በጣም ቆንጆ ሆኖ በስሏል። አሁን ፎሶሊያን ቅድም ያሳየኋችሁን እሱን ጨምራለሁ ማለት ነው።
تنش ملتقي كران لو كانوا كازين أو كاردة ما أبغى تنش تنين دم إندي ما تملش ينتا هون بزي ملكو كون شو هون الدرسولنا بزو سلال هنا كيري إني كوتام بوهلا ما تمرت شلال الله شو الزام لا يا الله ما تمرت شلال الله شو كبي تمر الله ما هون هون دم تعب كبي تمر الله هون كبي تمر يودا كبي تاكل بي أوه جالس يا شو الله مالتنا أمراتش እንግዲህ ውድ ተመልካቾች ያው በዚህ መልኩ ደርሶልኛል በጣም በጣም በታዩ ልዩ ነው በጣም ቆንጆ ነው በእውነት ልታችሁ አጣቡት በጣም ልዩ ሆነ ከንቼ ነው እንደምትወዱት ደግሞ እርግጠኛ ነኝ እንግዲህ ሰርታችሁ ሞክሩ ከነዚህ ክችና መልካሙን ሁሉ ተመኘውላችሁ ሰላም ሁኑልኝ እግዚአብሔር አገራችንን ሰላም ያርግልን እንግዲህ ሼር ሰብስክራይብ ላይክ ያደረጋችሁ ለምትታበረታቱኝ ሁሉ እጅግ አድርጌ በጣም አመሰግናለሁ ክብር በሉልኝ ወዳችኋለሁ ባይ መልካም ቀን መልካም ጊዜ በያላችሁበት